ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት የመረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርት የመረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን ኮሜንት ቦክስ ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ይሆናል። ከሀገራችን ጋር በተያያዘ የኦሎምፒክ መረጃዎችን ወደ እናንተ እናደርሳለን። አሁንም የተለያዩ ቅሬታዎች በኢትዮጵያ ልዑካን ቡድን በኩል እየተሰሙ ነው የሚገኙት። ከዛ በተጨማሪ ግን ኢትዮጵያውያን አትሌቶች የተካፈሉበት የማጣሪያ ውድድሮች ትናንትና ተደርገዋል፣ እነሱን እናነሳለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ደግሞ የተለያዩ የዝውውር ጉዳዮች እየተነሱ ነው። አርሰናል ቤት፣ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ የዝውውር ጉዳዮችን በዛሬ ፕሮግራማችን ላይ የምናነሳ ነው የሚሆነው። ከዛ በተጨማሪ ደግሞ የእናንተ የውድ ቤተሰቦቻችን ሀሳብ አስተያየት እንደተለመደው በዛሬ ፕሮግራማችን ላይ እናነሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻነላችን አዲስ ከሆናችሁም ሰብስክራይብ ማድረጋችሁን አትርሱ። ቪዲዮአችንንም ላይክ እያደረጋችሁ እንድታበረታቱን በአክብሮት እንጠይቃችኋለን። ፏድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። አብራችሁኝ ቆዩ። ኦሎምፒክን የተመለከቱ መረጃዎችን እናጋራችሁ። በ2024 ፓሪስ ኦሎምፒክ 3000 ሜትር መሰናክል ማጣሪያ ውድድር የተካፈሉት ሁሉም ኢትዮጵያውያን አትሌቶች ሲምቦ አለማየሁና ሎሚ ሙለታ በጥሩ ብቃት ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። በተለይ በሁለተኛው ምድብ ማጣሪያ የተካፈለችው ሲምቦ አለማየሁ 9:15 ከ42 ሰዓት ሁለተኛ ደረጃን በመያዝ ነው ወደ ፍጻሜ ማለፏን ያረጋገጠችው። ሲምቦን በደንብ ለተመለከታት በተለይ ማጣሪያውን በደንብ ለተመለከተ ሰው መሰናክል አዘላል ላይም ጥሩ እንደነበረች ተመልክተናል። በሩጫው ላይ ደግሞ ኢትዮጵያውያን ብዙም የምንታማበት አይደለም፣ መሰናክል ዝላዩ ላይ ግን የተሻለ ነገር መስራት እንደነበረብን ከዚህ በፊት በነበሩ ውድድሮች ላይ ተመልክተናል። ትላንትና ግን ሲምቦ አለማየሁ ሁለተኛ ደረጃን ይዘ ስታጠናቀቅ ጥሩ ነገርን አሳይታለች። በመጀመሪያው ምድብ ማጣሪያ ላይ የነበረችው ሎሚ ሙለታም በሩጫው ላይ በጣም ጥሩ ነበረች፣ ነገር ግን መሰናክል ዝላይ ላይ የተወሰኑ ነገሮች እንደሚቀሩ ተመልክተናል። አምስተኛ ደረጃን በመያዝ ነው ለፍጻሜ መድረሷን ያረጋገጠችው። የ3000 ሜትር ሴቶች መሰናክል ፍጻሜ ውድድር ማክሰኞ ሐምሌ 30 ቀን 2016 ዓ.ም ምሽት 4 ሰዓት ከ10 ነው የፍጻሜውን የሚያገኘው። ሌላኛው ከሀገራችን ጉዳይ ጋር የምናነሳው ሀገሬን ላገልግል ባልኩኝ ሰው ሀገር ሜዳ ላይ ጣሉኝ ብሏል አሰልጣኝ አለሙ ዋቅጅራ። የኢትዮጵያ ኦሎምፒክ ኮሚቴ በፓሪስ ኦሎምፒክ ወደ ስፍራው ባቀኑ አመራሮች፣ አትሌቶችና አሰልጣኝ የሚቀርቡበት ቅሬታዎች አሁንም ቀጥለዋል። የ800 ሜትር የዓለም ሻምፒዮኗ አትሌት ጽጌ ድጉማ አሰልጣኝ አስቀድሞ የተሰጠው የይለፍ ማለፊያ እንደተሰረዘበት ገልጿል። አሰልጣኝ አለሙ ዋቅጅራ የአትሌት ጽጌ ድጉማ አሰልጣኝ አይደለህም ተብያለው ሲል ወደ ኢትዮጵያ ተመለስ መባሉንም ነው የተናገረው። አሰልጣኙ በምክንያትነት ያስቀመጠውም የአትሌት ሂሩት መሸሻ መቀነስ ተገቢ አይደለም በማለቱ ኦሎምፒክ ኮሚቴው ቂም በቀል ተነስቶ ነው ሲልም ነው የተናገረው። እንቅስቃሴውን መገደቡን የገለጸው አሰልጣኙ የራሱን አትሌት ጽጌ ድጉማን እንኳን ለማግኘት መከልከሉን ነው ይፋ ያደረገው። ከጓደኞቼ የይለፍ መግቢያ እየተዋስኩኝ እየተንቀሳቀስኩኝ ይገኛለሁ፣ ምክንያቱም አትሌት ጽጌ ድጉማ የኔን ቅርብ ክትትልና ድጋፍ ያስፈልጋታል ሲልም ነው አሰልጣኝ አለሙ ዋቅጅራ የተናገረው። በአራት ዓመት አንዴ የሚደረገውና ሀገራችን በጉጉት በምትጠብቀው በዚህ የኦሎምፒክ የኢትዮጵያ ልዑካን ቡድን ከፍተኛ ቅሬታዎች እየተነሱበት ነው የሚገኘው። በስፍራው የሚገኘው ጉዳይ የሚመለከታቸው የኦሎምፒክ ኮሚቴ እየተነሱ ለሚገኙ ቅሬታዎች ምላሽ ለመስጠት ግን እስካሁን ድረስ አልደፈሩም ወይም ምላሻቸውን አልሰጡም። በቀጣይ ምላሾች የሚሰጡ ከሆነ ወደ እናንተ ማድረስ ይጠበቅብናል። ቢልልኝ መቆያም ህዝባችን መወዛገብም የለበትም መንግስትም መጨነቅ የለበትም ብለዋል አቶ ቢልልኝ መቆያ። የኢትዮጵያ ኦሎምፒክ ኮሚቴ የቴክኒክ ሰብሳቢ አቶ ቢልልኝ መቆያ ኦሎምፒክን በተመለከተ በስፋት በሚታዩ አለመግባባቶች ህዝባችን አይወዛገብ ሲሉ ነው የተናገሩት። ቢልልኝ መቆያ የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዝዳንት ገዛኸኝ አበራ ባቀረቡት ቅሬታ ዙሪያ ነው ማብራሪያውን የሰጡት። አትሌት ገዛኸኝ አበራ ወደ ፓሪስ ከመጀመሪያው ቀን ጀምሮ እንዲመጣ ነው ሁሉም ነገር የተመቻቸለት ሲሉ አቶ ቢልልኝ መቆያ አረጋግጠዋል። የይለፍ መግቢያ ጉዳይ እኔን ሳይሆን አቶ ገዛኸኝ ወልዴንና ዶክተር ጊዮንን ነው የሚመለከተው ያሉት አቶ ቢልልኝ በእነርሱ አማካኝነት ነው ለማንም የሚቀየረው የሚስተካከለውም ሲሉ ተናግረዋል።
በአስፈላጊ ባላስፈላጊ ንትርክ የአትሌቶችን ስነልቦና መጉዳት የለበትም፣ ህዝባችንን ማወዛገብ መንግስትንም ማስጨነቅ የለበትም ሲሉ ነው አቶ ቢልልኝ መቆየ የተናገሩት። አትሌት ገዛኸኝ አበራ የተያዘለት ሆቴል አሁንም ባዶ ነው ያሉት አቶ ቢልልኝ የይለፍ መግቢያውም መነጋገርና ማስተካከል ይቻላል ብሏል። አትሌት ገዛኸኝ አበራ ገንዘብ መክፈልም የለበትም፣ እሱ እንዲስተካከል ፍላጎት ካለው ከአቶ ገዛኸኝ ወልዴ ጋር ተደዋውሎ ማስተካከል ይችላል፣ ስራንም በጋራ መስራት ችግር ካለ ሲመለሱ መነጋገር ይቻላል ሲል ነው አቶ ቢልልኝ መቆያ ሀሳቡን የሰጠው። ከሀገራችን ጉዳይ ወጣ እንበልና ከኦሎምፒክ ጋር የተያዙ አንዳንድ ጉዳዮችን ለማንሳት እንሞክር። የውድድሩ ስላመለጠኝ በጣም አዝኛለሁ ብላለች ሼሊ አን ፍሬዘር ፕራይስ ነው ይህንን ያለችው። ከ100 ሜትር ሴቶች ግማሽ ፍጻሜ ውድድር ውጭ የነበረችው ጃማይካዊቷ ታሪካዊ ሯጭ የሆነችው ሼሊ አን ፍሬዘር ፕራይስ በውድድሩ ባለመካፈሏ ከፍተኛ ሀዘን እንደተሰማት ነው የገለጸችው። በውድድሩ ስትጠበቅ የነበረችው አትሌቷ በተደረገው የ100 ሜትር ግማሽ ፍጻሜ ውድድር ላይ ሳትሳተፍ መቅረቷ አይዘነጋም። ሼሊ አን ፍሬዘር ፕራይስ ከውድድሩ ውጭ የነበረችው ወደ ውድድሩ መግቢያ ሰዓት አርፍዳ ነው ቢባልም የጃማይካ ኃላፊዎች በጉዳት ምክንያት መሆኑ ነው ይፋ ያደረጉት። ባለመሳተፌ የተሰማኝን ሀዘን የሚገልጽበት ቃል የለኝም ስትል በማህበራዊ ትስስር ገጹ የገለጸችው ሼሊ አን ፍሬዘር ፕራይስ ደጋፊዎቼም እንደሚጋሩኝ ያውቃለሁ፣ ከጅምሩ በተደረገልኝ ድጋፍም እኮራለሁ ብላለች። የመጨረሻ ኦሎምፒክ ውድድሯን ያደረገችው ሼሊ አን ፍሬዘር ፕራይስ ሜዳሊያ ብታሳካ በአምስት ተከታታይ ኦሎምፒክ ሜዳሊያ በማግኘትም አዲስ ታሪክን ትጽፍ ነበር። ነገር ግን ባለመሳተፏ ምክንያት ይሄ ነገር ሳይሆን እንደቀረ ነው የተመለከት ነው። አንጋፋው የሜዳ ቴኒስ ተጫዋች የሆነው ኖቫክ ጆኮቪች በኦሎምፒክ መድረክ የመጀመሪያውን የወርቅ ሜዳሊያ ትላንትና ማሸነፍ ችሏል። በ2024 ፓሪስ ኦሎምፒክ የነጠላ ሜዳ ቴኒስ ፍጻሜም ሰርቢያዊው ኖቫክ ጆኮቪች ስፔናዊውን ወጣት ካርሎስ አልካራዝን በማሸነፍ ነው በኦሎምፒክ መድረክ የመጀመሪያውን የወርቅ ሜዳሊያ ማሸነፍ የቻለው። ሰርቢያዊው የዓለም ቁጥር ሁለት የሜዳ ቴኒስ ተጫዋች የሆነው ኖቫክ ጆኮቪች በመጀመሪያዎቹ ሁለት ዙሮች በተመሳሳይ 7-6 በሆነ ውጤት ነው ስፔናዊውን ካርሎስ አልካራዝን መርታት የቻለው። የ24 ጊዜ ግራንድ ስላም አሸናፊው ኖቫክ ጆኮቪች በኦሎምፒክ መድረክ የመጀመሪያ የወርቅ ሜዳሊያውን ነው ማሸነፍ የቻለው። የ37 ዓመቱ ኖቫክ ጆኮቪች በኦሎምፒክ ነጠላ ሜዳ ቴኒስ ጨዋታ የወርቅ ሜዳሊያ ማሳካት የቻለም በዕድሜ ትልቁ ተጫዋች ሆኗል። ስፔናዊው የ21 ዓመት ካርሎስ አልካራዝ በመጀመሪያ የኦሎምፒክ ተሳትፎ የመጀመሪያውን የብር ሜዳሊያን ማሳካት የቻለ ተወዳዳሪ ነው። ጃማይካዊቷ የአጭር ርቀት ሯጭ የሆነችው ሼሪካ ጃክሰን በትላንትናው ዕለት በተደረገው የ200 ሜትር ሴቶች ሩጫ የማጣሪያ ውድድር ላይ ሳትሳተፍ ቀርታለች። ሼሪካ ጃክሰን በተመሳሳይ ከ100 ሜትር ውድድርም ውጪ እንደነበረች የሚታወስ ሲሆን ይህንን ውድድር ደግሞ በምን ምክንያት እንዳልተሳተፈች በግልጽ አልተነገረም። ያለፉትን ሁለት ውድድሮች የ200 ሜትር የዓለም ሻምፒዮኗ ሼሪካ ጃክሰን በፓሪስ ኦሎምፒክ የወርቅ ሜዳሊያ ከፍተኛ ግምት አግኝታ ነበር። የ17 ዓመቷ ፈረንሳዊን የነጠላ ጠረጴዛ ቴኒስ ኮከብ የሆነችው ፍሌክሲ ሌብሩን ለነሐስ ሜዳሊያ የተደረገውን ጨዋታ በማሸነፍም ለሀገሯ የነሐስ ሜዳሊያ አስገኝታለች። ፈረንሳይ በነጠላ ጠረጴዛ ቴኒስ ጨዋታ የምንጊዜም ሶስተኛ የኦሎምፒክ ሜዳሊያዋን ማግኘት ነው የቻለችው። ፈረንሳይ ከ37 ዓመታት በኋላ በነጠላ ጠረጴዛ ቴኒስ ጨዋታ የመጀመሪያ ሜዳሊያዋን ማግኘት ችላለች። በነጠላ ጠረጴዛ ቴኒስ ጨዋታ ቻይናዊያን ፋን ሼዶንግ ስዊድናዊውን ትሩልስን በመርታት የወርቅ ሜዳሊያ አሳክቷል። የህንድ መንግስት በፓሪስ ኦሎምፒክ እየተሳተፉ ለሚገኙ የሀገሪቱ አትሌቶች 40 የአየር መቆጣጠሪያ ወይም ኤሲ ገዝቶ መላኩ ተነግሯል። የፓሪስ ኦሎምፒክ አዘጋጆች ለአትሌቶች መንደር ውስጥ ለሚገኙ አትሌቶች ባቀረቡት የማረፊያ ክፍል ውስጥ የአየር መቆጣጠሪያ ባለመቅረባቸው ቅሬታ ሲቀርብ እንደነበር እንሰማለን። የህንድ ስፖርት ሚኒስትር በበኩሉ ፈረንሳይ ከሚገኘው የሀገሪቱ ኤምባሲና ኦሎምፒክ ኮሚቴ ጋር በመነጋገር የአየር መቆጣጠሪያን በራሱ ወጪ ገዝቶ መላኩ ተነግሯል። የሀገሪቱ ስፖርት ሚኒስትር ይህንን ያደረገው አትሌቶቹ በፓሪስ በሚኖራቸው ቆይታ ጥሩ እረፍት እንዲያደርጉና ጥሩ ውጤትም እንዲያስመዘግቡ እንዲያግዛቸው መሆኑን ነው የተናገረው። በፓሪስ በሚገኙ አትሌቶች በአንድ ክፍል ውስጥ ተጋርተው እንደሚገኙ እንዲሁም ደግሞ ለሌሊቱም በሙቀት ምክንያት በር ከፍተው እንደሚተኙ ሲገለጽ እንደነበር አይዘነጋም። ሊቨርፑልን የተመለከቱ መረጃዎችን እናጋራችሁ። ሊቨርፑል የቀረበለትን ጥያቄ ውድቅ አደረገ። የመርሲሳይዱ ክለብ ሊቨርፑል ሳውዝሃምፕተን ለ21 ዓመቱ አማካይ ፋቢዮ ካርቫልሆ ያቀረበለትን 15 ሚሊዮን ፓውንድ የዝውውር ሂሳብ ነው ውድቅ ማድረጉ የተነገረው። ያለፈውን የውድድር ዘመን በውሰት በሃል ሲቲ ያሳለፈው ፋቢዮ ካርቫልሆ አሁን ላይ ወደ ቡድኑ በመመለስ የቅድመ ውድድር ዝግጅቱንም በአሜሪካ በማድረግ ላይ ይገኛል።
ሊቨርፑል ፋቢዮ ካርቫልሆን በውሰት መስጠት እንደማይፈልጉ ሲገለጽ፣ በቋሚነት ከሸጡት ግን ሳውዝሃምተን ካቀረበው የተሻለ ሂሳብም እንደሚፈልጉ ተናግሯል። ፖርቱጋላዊው የመሃል ሜዳ ተጫዋች የሆነው ፋቢዮ ካርቫልሆ በበኩሉም በሚቀጥለው የውድድር ዘመን ቋሚ ተሰላፊ መሆን ፍላጎት እንዳለውም ነው የገለጸው። የፋቢዮ ካርቫልሆ ዓላማ በሊቨርፑል መቆየት ነው። ዋናው ውይይቱ የፖርቱጋላዊ ወጣት የጨዋታ ጊዜን በሚመለከት ነው። ካርቫልሆ ምትክ ወይም ደግሞ ቤንች ተጫዋች ሆኖ መጫወት አይፈልግም። ምንም እንኳን የፍላጎቱ በቂ ጨዋታን እንዲያገኝ ሲባል በውሰት እንዲሄድም ሊያደርገው እንደሚችል ነው ዳቪድ ኦርነስቲን እየዘገበም የሚገኘው። ሊቨርፑሎች በዚህ ክረምት አንቶኒ ጎርደንን ማስፈረም ከፈለጉ 80 ሚሊዮን ፓውንድ አካባቢ ማውጣት ሊኖርባቸው እንደሚችል ቴሌግራፍ እየዘገበ ይገኛል። በዚህ የዝውውር መስኮት ሊቨርፑል በደንብ ስሙ እየተያዘ ከሚገኘው ተጫዋች መካከል ቅድሚያ ሊነሳ የሚችለው የአንቶኒ ጎርደን ስም ነው። ተደጋጋሚ ጥያቄዎችን ለኒውካስል ዩናይትድ ማቅረብ ችሏል። ቡድኑም ደግሞ ተጫዋቹም ቢሆን በሊቨርፑልና በመርሲሳይዱ ክለብ መጫወት ትልቅ ዓላማ እንዳለው ይነገራል። ነገር ግን ያንን ዓላማው በዚህ የዝውውር መስኮት የመሳካት እድሉ ጠባብ እንደሆነ በርካቶች ያነሳሉ። ምክንያቱም ኒውካስል ዩናይትድ ይህንን ተጫዋች በፍጹም መሸጥ እንደማይፈልግ ነው ዘገባዎች የሚጠቁሙት። የቡድኑ ወሳኝ ተጫዋች እንደሆነም ይገለጻል። ስለዚህ በቀጣይ የዝውውር መስኮት ምናልባት ሊለቅ ከቻለ እንጂ በዚህ የዝውውር መስኮት ግን ክለቡን ለቆ ሊወጣ የሚችልበት እድል ጠባብ እንደሆነ ነው ኒውካስል ዩናይትዶች እየገለጹ የሚገኙት። በቀጣይ የዚህ ተጫዋች ማረፊያንም የምንመለከት ነው የሚሆነው። ጆ ጎሜዝ በሊቨርፑል መቆየትና በአርኔ ስሎት አጨዋወት ውስጥ ቁልፍ ሚና መጫወት ይፈልጋል። አርኔ ስሎትና ጆ ጎሜዝ ተወያይተው ነበር። በንግግራቸውም ስለ ወደፊትና ስለሚመጣው የውድድር ዓመትም እቅድ ማውጣታቸው ነው እየተገለጸ የሚገኘው። የአሌክሲ ማካሊስተር ወደ ሊቨርፑል የሚያደርገውን ዝውውር ቀድሞ የዘገበው አርጀንቲናዊው ጋዜጠኛ ጋርሲያን ግሮቫ አሁን ላይ ደግሞ አዲስ መረጃን ይዞ ወጥተዋል። አርጀንቲናዊው የ19 ዓመት የግራ መስመር ተመላላሽ የሆነው ጁሊዮ ሶላርን ማስፈረም እንደሚፈልጉን የተናገረው ዋጋውም 15 ሚሊዮን ዶላር ነው ብሏል። በቅርብ ቀናት ውስጥም ሊቨርፑል ይፋዊ የዝውውር ጥያቄውን ያቀርባል ተብሎ ነው የሚጠበቀው። ጁሊዮ ሶላር ከምርጥ የግራ ተመላላሽ ተስፋዎችም ውስጥ አንደኛው ነው። እሱ እጅግ በጣም ፕረስን ለሚቋቋምና በቴክኒካል ደህንነቱም የተጠበቀ ትክክለኛ ኃይል ያለው ተጫዋች እንደሆነ ይነገርለታል። 2023-24 ላይ ስታቲስቲክሶቹን ስንመለከት የተሳካላቸው ድሪብሎችን በጨዋታ 2.12 ያደርጋል። የመሬት ላይ ድዋሎችን ወይም ግንኙነቶችን 3.82 ያሸንፋል። ኳስ አመቻችቶ የማቀበል ስኬቱም ትልቅ እንደሆነ ነው የሚነገረውና ሊቨርፑሎች ይህንን ተጫዋች ማስፈረም ትልቅ ፍላጎት እንዳላቸው ተገልጿል። ቸልሲን የተመለከቱ መረጃዎችን እናጋራችሁ። ቸልሲዎች በዚህ ክረምት ካሪም አድየሚን የማስፈረም ፍላጎት የላቸውም ተብሏል። ተጫዋቹም ቢሆን ከዩቬንቱስ ጋር እጅጉን ቅርብ እንደሆነ እየተነገረ ነው። በቦሩሲያ ዶርትመንድ እጅግ አስደናቂ ጊዜን ያሳለፈው ካሪም አድየሚ በተለያዩ ክለቦች ሲታደን መቆየቱን እናስታውሳለን። ከዚህ በፊት የኤንዞ ማሬስካው ቸልሲም የካሪም አድየሚ ፈላጊ ነው ተብሎ ዘገባዎች ሲወጡ ሰምተናል። ነገር ግን አሁን ላይ ቸልሲዎች ካሪም አድየሚን የማስፈረም ምንም አይነት ፍላጎት እንደሌላቸው ነው እየተገለጸ የሚገኘው። በአንጻሩ የቱሪኑ ክለብ ዩቬንቱስ ካሪም አድየሚን ከቦሩሲያ ዶርትመንድ ለማስፈረምም ቅርብ እንደሆነ ነው ፋብሪሲዮ ሮማኖ እየዘገበ የሚገኘው። ሌላኛው ከቸልሲ ጋር የሚነሳው ተደጋጋሚ ስም የኮነር ጋላገር ጉዳይ ነው። እስካሁን ከዚህ ተጫዋች ጋር ምንም የተወሰነ ውሳኔ የለም። ቸልሲና ኮነር ጋላገር መስማማት እንዳቃታቸው ነው የሚነገረው። ቸልሲዎች ለኮነር ጋላገር 2 ዓመታት ኮንትራትና እንዲሁ አንድ የማራዘም አማራጭን ያካተተም ኮንትራት አቅርበውለታል። ተጫዋቹ ግን ረዘም ላለ ዓመታት ነው በክለቡ መቆየት የሚፈልገው። ቸልሲዎች ግን በኤንዞ ማሬስካ ስር ለረጅም ዓመታት ያገለግላል ተብሎ አይታሰብም። ከዛ በተጨማሪ ደግሞ ተጫዋቹ ቢሸጥ ለቸልሲ በፋይናንሻል ፌር ፕሌው ላይ ትልቅ ጥቅም ይሰጣል ተብሎ ነው የሚታሰበው። ምክንያቱም የኮብሃም ምሩቅ ወይም የአካዳሚው ተጫዋች ስለነበር፣ ስለዚህ የሚከፈለው ገንዘብ ወይም እሱ ላይ ፈሰስ የሚደረገው የዝውውር ገንዘብ እንደ ትርፍ ነው የሚቆጠርላቸው ቸልሲዎችና ያንን ነገር በደንብ መጠቀም ይፈልጋሉ። ስለዚህ ኮነር ጋላገር ወደ አትሌቲኮ ማድሪድ ያመራል ተብሎ እየተጠበቀ ነው የሚገኘው። ከአትሌቲኮ ማድሪድ ጋርም ንግግሮችን እንዳደረጉ ነው ፋብሪሲዮ ሮማኖ እየገለጸ የሚገኘው። ቸልሲ ኮነር ጋላገርን የሚለቁ ከሆነ የእሱ ተተኪ የሚሆን እያሰቡ ነው። ከሚፈልጓቸው አማራጮች አንዱ ደግሞ የሴልቲኩ ማት ኦሪል እንደሆነ ዘገባዎች ይጠቁማሉ። ነገር ግን ኤንዞ ማሬስካ ቀደም ብለው የእሱን ተተኪ ያመጡ ይመስላሉ። ኬርናንዶ ኤስቤሪ ሆል በአማካይ ስፍራ ላይ መጨመራቸውን እናስታውሳለን እና አሁን ላይ የእሱን ተተኪ ግን እየፈለጉ እንደሚገኙም ነው ዘገባው የሚጠቁመው። ፍሬድሪኮ ኪየዛ በአዲሱ የዩቬንቱስ አሰልጣኝ ለቀጣዩ የወዳጅነት ጨዋታ በስብስቡ አልተካተተም። ዩቬንቱስ እሱን መሸጥ ይፈልጋል። ያው እንደሚታወቀው ከሳምንት በፊትም ወኪሉና ቸልሲ በለንደን ስለ ተጫዋቹ ሁኔታ እንደተወያዩ ይገለጻልና ምናልባት ወደዚያ የማምራት እድልም እንዳለው ነው ዘገባዎች የሚጠቁሙት።
ቼልሲዎች የሪያል ማድሪዱን ባለተሰጥኦ የ16 ዓመቱን ኮከብ ዣን ማርቲኔዝን ለማስፈረም እንቅስቃሴ እያደረጉ እንደሆነ ዘገባዎች ይጠቁማሉ። ይሄ ታዳጊ ተጫዋች በማንቸስተር ዩናይትድም እንደሚፈለግ ሰሞኑን ዘገባዎችን ወደ እናንተ አደርሰን ነበር። አሁንም ይሄኛው ቡድንም ቼልሲም ተጫዋቹን ለማስፈረም ፍላጎት እንዳለው ነው ዘገባው የጠቆመው። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን እናጋራቸው። ፔፕ ጋርዲዮላ ጄምስ ማክቲን እና ኒኮ ኦሪሎን በዚህ ሲዝን ማንቸስተር ሲቲ የመጀመሪያ ቡድን አማራጭ እንደሚሆኑ አረጋግጠዋል። ከዛ በተጨማሪ ግን ስለ ሁሊያን አልቫሬዝም ሐሳባቸውን ሰጥተዋል። እርግጠኛ ነኝ ወደ ማንቸስተር ሲቲ ሲመለስ እቅፍ አድርጌ ለኮፓ አሜሪካ እንኳን ደስ አለህ እለዋለሁ። እናም ስለ ኦሎምፒኩ እናወራለን፣ እናም አብረን መስራት እንጀምራለን። እሱ የኛ ተጫዋች ነው፣ በእሱ ላይ እተማመናለሁም ብሏል። ስለ አትሌቲኮ ማድሪድ ንግግሮች የምናገረው ነገር የለኝም፣ እሱ የኛ ተጫዋች ነው፣ እናም በቅርቡ ተመልሶ ይመጣል በማለትም ነው አሰልጣኝ ፔፕ ጋርዲዮላ እየተናገረ የሚገኘው። የሳውዲ ክለቦች ግን ሁሊያን አልቫሬዝን ለማስፈረም ከማንቸስተር ሲቲ ጋር ድርድር ለማድረግ አጥብቆ ቢፈልግም ድርድሩ በማንቸስተር ሲቲ ውድቅ ተደርጎባቸዋል። አትሌቲኮ ማድሪድ፣ ፓሪስ ሳን ዠርሜን፣ ቼልሲ እንዲሁ ደግሞ አርሰናልም የዚህ ተጫዋች ፈላጊዎች እንደሆኑ ግን ይነሳል። ማንቸስተር ሲቲ በ2024 በዩናይትድ ስቴትስ አሜሪካ ያደረገው የቅድመ ውድድር ዘመን ጉዞ ከአዲሱ ሲዝን በፊት ምንም አይነት ጉዳት ሳይደርስበት መጨረሳቸው ፔፕ ጋርዲዮላ አረጋግጧል። በቀጣይ ወደ እንግሊዝ ተመልሰው የተወሰኑ ልምምዶችን ካደረጉ በኋላም በኮሚሽልድ ከማንቸስተር ዩናይትድ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። ሳቪኒሆ በማንቸስተር ሲቲ ሕይወት ሲጀምር እሱ እያሰብኩ ነው የምተኛው ሲልም ሀሳቡን ሰጥቷል። ስለ እሱ ሳስብ ነው የምነቃው። በሚቀጥለው ሳምንት ከቡድኑ ጋር ልምምድ ለመጀመርም በጉጉት እየጠበቅኩኝ ነው። እኔ ራሴ የዚህ ቡድን አባል እንደሆንኩኝ አይቻለሁ፣ እናም የተቻለኝንም አደርጋለሁ ሲል የተናገረው ቅዳሜ ከማንቸስተር ዩናይትድ ጋር በዌምብሌ ለመጫወትም ተስፋ አደርጋለሁ ሲል ነው የተናገረው። ወደዚያ ቡድን ለመግባት በዚህ ሳምንት ጠንክሬ እየሰራው ነው። በሁሉም የጨዋታ ገጽታዎቼ መሻሻል እፈልጋለሁ፣ እናም ወደ ማንቸስተር ሲቲ የመጣሁት ፔፕ ጋርዲዮላ ሁልጊዜም ተጫዋቾችን ስለሚያሻሽል ነው ብሏል። ሳቪኒሆ በአጨዋወት ዘይቤው ላይ ሲናገርም በሜዳ ላይ ደስታን፣ ጎልንና ረዳትነትን መጠበቅ ትችላላችሁ ብሏል። በሳምንቱ መጨረሻ ምርጥ እግር ኳስንም በሜዳ ላይ ለመጫወትና ግቦችንና አሲስቶችንም ለማድረግ ሳምንቱን ሙሉ እሰራለሁ ሲል የተናገረው ሳቪኒሆ ሲናገር ኤርሊንግ ሃላንድና ሌሎች እዚህ ያሉ ምርጥ ተጫዋቾችን ለመርዳትም በጣም ጓጉቻለሁ ሲል የተናገረው በማንቸስተር ሲቲ ቤት እዚህ በመሆኔና በአውሮፓ ቻምፒየንስ ሊግ ውስጥ መጫወት በመቻሌ ደስታና ክብር ይሰማኛል ሲልም ነው የተናገረው። በኢቲሃድ ምርጦቹን ድሪብሎች ለማድረግም እጓጓለው ሲልም ተናግሯል። እስካሁን ድረስ ያላያችሁትን ኤርሊንግ ሃላንድ አሳያችኋለሁ ብሏል ሃላንድ። ኖርዌያዊው የማንቸስተር ሲቲ ተጫዋች የሆነው ኤርሊንግ ብሮት ሃላንድ ጠንክሮ እንደሚመለስ ነው የገለጸው። በሲቲ ቤት ሁለት ዓመታትን ቆይቻለሁ፣ እናም በየጨዋታዎቹ ላይ የማሳየው ብቃት ደስተኛ አይደለሁም። ነገር ግን ለመሻሻል እየሰራሁ ይገኛል። በቅርቡ የሚጀመረው የውድድር ዓመት ላይም እስካሁን ድረስ ያላያችሁትን ሃላንድ ትመለከታላችሁ ነው ያለው። አርሰናልን የተመለከቱ መረጃዎችን እናገራችሁም። ለኤዲ ኢንኪቲያ ዝውውር በአርሰናልና በኦሎምፒክ ደ ማርሴ በኩል እየተደረገ ያለው ንግግር ውስብስብ እየሆነ መጥቷል ተብሏል። ማርሴ አርሰናል ለኤዲ ኢንኪቲያ የጠየቀውን መክፈል እንደማይፈልጉ ነው ፋብሪሲዮ ሮማኖ ያረጋገጠው። ማርሴዎችም በአርሰናል መበሳጨታቸው ነው እየተገለጸ የሚገኘው። ከዚህ በኋላ ለኤዲ ኢንኪቲያ የዝውውር ጥያቄ ያቀርባሉ ተብሎም አይጠበቅም። አርሰናል ከተጫዋቹ 35 ሚሊዮን ዩሮ ይፈልጋል። ማርሴዎች ደግሞ ያን ያክል ገንዘብ ለኤዲ ኢንኪቲያ ማቅረብ እንደማይፈልጉ እና ድርድሮች ግን አሁንም ሊኖሩ እንደሚችሉ ዘገባዎች እየጠቆሙ ነው የሚገኙት። ከዛ በተጨማሪ ግን ኦሎምፒክ ደ ማርሴዎች ምናልባት የዚህ ተጫዋች ነገር የማይሳካላቸው ከሆነ ሙሉ ለሙሉ ትኩረታቸውን ወደ ቦሩሲያ ዶርትመንዱ የአጥቂ መስመር ተጫዋች ዩሱፍ ሙኮኮ እንደሚያዞሩ ነው ዘገባዎች እየጠቆሙ የሚገኙት። አርሰናሎች የሚኬል ሜሪኖን ዝውውር በሚቀጥለው ሳምንት ኦፊሻል እንደሚያደርጉ እርግጠኞች ናቸው። በኤምሬትስ ካፑ እንዲሳተፍም ፍላጎት እንዳላቸው ነው ዘ ስታንዳርድ እየዘገበ የሚገኘው። ስለዚህም ሁለተኛው ፈራሚያቸው የመሆን እድሉ ሰፊ ነው። ሌላኛው ከአርሰናል ጋር ስሙ እየተነሳ የሚገኘው ሁሊያን አልቫሬዝ ነው። አርጀንቲናዊው የማንቸስተር ሲቲ የፊት መስመር ተጫዋች ሁሊያን አልቫሬዝን ለማስፈረም በማንቸስተር ሲቲ ቤት ያለውን ሁኔታ አርሰናል በደንብ እያጤነው ነው። ሲቲ ለተጫዋቹ 80 ሚሊዮን ፓውንድ የሚያወጣ ፓኬጅን ጨምሮ አድኦንስ የሚጠይቅ እንደሆነ ነው የተዘገበው። አርሰናሎች የሁሊያን አልቫሬስ ከፔፕ ጋርዲዮላ በማንቸስተር ሲቲ ያለውን አለመግባባት እየተከታተሉት ነው። መድፈኞቹ በአዲስ የውድድር ዓመት በክለባቸው ውስጥም አዲስ አጥቂ ለማስፈረም ከፍተኛ እንቅስቃሴን እያደረጉ ነው የሚገኙት። መድፈኞቹ አዲስ አጥቂ አምጥተው ወደ አዲሱ ሲዝን ለመግባትም ተዘጋጅተዋል። አዲስ አጥቂ ለማስፈረምም በመድፈኞቹ የዝውውር ራዳር ውስጥ ከሚገኙት አጥቂዎች መካከል
አርጀንቲናዊው ተጫዋችም አንደኛው ነው። አርጀንቲናን በፓሪስ ኦሎምፒክ ወክሎ ከአርጀንቲና ብሔራዊ ቡድን ካምፕ ውስጥም የሚገኘውና በትላንትናው እለትም ደግሞ ከአርጀንቲና የተለዩ ወይም በፈረንሳይ ተሸንፈው መውጣታቸውን እናስታውሳለን። እና ሁላን አልቫሬዝ በሲቲ ቤት ስለሚኖረው የወደፊት እጣ ፈንታ ከኦሎምፒክ ውድድር በኋላ ከጋርዲዮላ ጋር እንደሚወያይና ወደፊት ህይወቱንም እንደሚወስን ሁሊያን አልቫሬዝ መናገሩን ተከትሎ በተጫዋቹና በአሰልጣኙ መካከል አለመግባባቱን ተካርሎ በሚኬል አርቴታ የሚመራው አርሰናል የሁሊያን አልቫሬዝን ማረፊያ በኤምሬትስ ለማድረግም እቅድ ይዘው መንቀሳቀስ ጀምረዋል። በእርግጥ ከፔፕ ጋርዲዮላ ጋር ያን ያክል ሰጣ ገባ ውስጥ አልገቡም። ነገር ግን ተጫዋቹ በቋሚነት መሰለፍ የሚፈልግበት ቡድን ነው መቀላቀል የሚፈልገው። ስለዚህም ከማንቸስተር ሲቲ ሊለቅ የሚችልበት እድሉ አለው ማለት ነው። መረጃው አክሎም የሲቲው አለቃ ፔፕ ጋርዲዮላ በሚመራው ቡድን ውስጥም ደስተኛ ያልሆነው ተጫዋች በግድ ክለብ ውስጥ እንዲቆይ አይፈልግም። ሁሊያን አልቫሬዝ በሲቲ ቤት ደስተኛ ካልሆነ ካታላውናዊ አለቃ ፔፕ ጋርዲዮላ ተጫዋቹን ለመልቀቅም ፈጽሞ አይከለክለውም የሚለው አቋሙ በመኖሩ ከዚህ በፊት ጋብርኤል ሄሱስና ኦሌክዛንደር ዚንቼንኮን ከሲቲ ቤት ማምጣት የቻለው አሰልጣኝ ሚኬል አርቴታ ከቀድሞ ክለቡ ለሶስተኛ ጊዜ ተጫዋች ለማዘዋወርም ለሚኬል አርቴታ በር ይከፍትለታል ተብሎ ነው የሚጠበቀው። ለዚህ ሁላ መልስ ግን በቅርብ ቀናት አርጀንቲናዊ ኮከብ ከጋርዲዮላ ጋር ተወያይቶ የሚወስነው ውሳኔ የሚጠበቅ ሲሆን ጋርዲዮላ በሱ ቦታ ኤርሊንግ ሃላንድን የመጀመሪያ ምርጫ መሆኑን ተከትሎ የዓለም ሻምፒዮኑ ሁሊያን አልቫሬስ ማንቸስተር ሲቲን ለመልቀቅም ኢቲሃድ መውጫ በር ላይ መቆሙ በአዲሱ ዓመት ክለቡን መልቀቁ እውን መሆኑ አይቀርም የሚሉ መረጃዎችን የሚረሩ ጸሐፊ ሳም ሙሎክ ነው መረጃውን እያጋራ የሚገኘው። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራችሁ። ብሩኖ ፈርናንዴዝ እና ሳንቾ በአጥቂ ቦታ ላይ ይጫወታሉ ተብሏል። ማንቸስተር ዩናይትድ በፕሪምየር ሊጉ መጀመሪያ ጨዋታዎች የፊት መስመር አጥቂ ችግሩን ለመቅረፍ ብሩኖ ፈርናንዴዝ እና ጄደን ሳንቾን በአጥቂነት እንደሚጠቀም ተነግሯል። ራስመስ ሆይለንድ ከሌለም የመጀመሪያ አጥቂ ምርጫው ጄደን ሳንቾ ይሆናል። በተጨማሪም ብሩኖ ፈርናንዴዝንም ይጠቀማሉ ሲሉ ነው አሰልጣኝ ኤሪክ ቴንሃግ የተናገሩት። ራስመስ ሆይለንድ በጉዳት ለሳምንታት ከሜዳ እንደሚርቅና ማንቸስተር ዩናይትድ በመጀመሪያው ሳምንታት የሚያደርጋቸው ጨዋታዎች እንደሚያመልጡት መዘገቡ አይዘነጋም። ቀያስጣኖቹ በቅርቡ ያስፈረሙት የፊት መስመር አጥቂ ጆሹዋ ዚርኪዚ በበኩሉ ከቡድኑ ጋር ገና ልምምድ መጀመሩ ስለሆነ በዛ ላይ እንግዲህ ጄደን ሳንቾንና ብሩኖ ፈርናንዴዝን በአጥቂነት ሊጠቀሙ እንደሆነ ነው ዘገባዎች እየጠቆሙ የሚገኙት። አሰልጣኝ ኤሪክ ቴንሃግ ከሊቨርፑሉ ጨዋታ በኋላ በቀጣይ ቀናት ወደ ቡድናቸው አዲስ ተጫዋቾች ይፈርሙ እንደሆነ ሲጠየቁ ምላሻቸውን ሰጥተዋል። ሁሉንም በዝርዝር ለመናገር ይከብደኛል፣ ነገር ግን አሁንም ገበያውን እያየን እንገኛለን። አዲስ የአመራር ቡድናችን ስምምነቶችን ለመፈጸምም ሁሌ ዝግጁ ነው ሲሉ ተናግረዋል። እነርሱ በዚህ ላይ እየሰሩ ነው፣ ነገር ግን ነገሮችን በትዕግስት ጊዜ ሰጥተን መጠበቅ ይገባናል። በዚህ ሰዓት ምንም ማለት አልችልም፣ ነገር ግን እድሎች ካሉ እነዛን ከማድረግም ወደኋላ አንልም ሲሉ ነው የተናገሩት። ባየር ሚኒኮች አሁንም ከአቋማቸው ዝንፍ አላሉ። ለማወቅ እንደተቻለው ከሆነም አሁንም ባየር ሚኒኮች ለማቲያስ ደሊት ቦነስ ሳይጨምር የተረጋገጠ 50 ሚሊዮን ዩሮ ይፈልጋሉ። የባየር ሚኒኩ ዳይሬክተር ኤልቭረም ሲናገሩ እንግዲህ አዎ ሁሉንም አካላት የሚያስማማና የሚያስደስት ጥያቄ መሆን አለበት ሲሉ ነው ለስካይ ስፖርት የተናገሩት። ባየር ሚኒኮች 70 ሚሊዮን ዩሮም እንደሚፈልጉ ነው እየተገለጸ የሚገኘው። የጀርመኑ ክለብ ባየር ሚኒክ ለማቲያስ ደሊት 50 ሚሊዮን ዩሮና ለናስር ማዝራዊ ደግሞ 20 ሚሊዮን ዩሮ በአጠቃላይ ይፈልጋሉ። በአጠቃላይ የጀርመኑ ኃያል ክለብ ከሁለቱ ተጫዋቾች ዝውውር 70 ሚሊዮን ዩሮ ይፈልጋል። ነገር ግን ዩናይትድ ሰዎች ያንን የሚያክል ክፍያ መክፈል አይፈልጉም። ከዛ ባነሰ ዋጋ ተጫዋቾቹን ለማስፈረምም አሁንም ጥረት እያደረጉ ነው። በሁለቱ ክለቦች መካከልም የሚደረገው ንግግር አሁንም እንደቀጠለ ነው ዘገባዎች የሚጠቁሙት። በተጨማሪም ፋብሪሲዮ ሮማኖም ይህንን ዜና በሚያጠናክርበት ሁኔታ ላይ ንግግሩን አድርገዋል። በዚህ ክረምት ሁለቱም ማለትም ማቲያስ ደሊት እና ናስር ማዝራዊ የዩናይትድ ተጫዋች ይሆናሉ ተብሎ እንደሚጠበቅ ነው እየገለጸ የሚገኘው። የጀርመኑ ክለብ ባየር ሚኒክ ዋና ዳይሬክተር ማክስ ኤርበል ሆላንዳዊው የባየር ሚኒክ ተከላካይ ማቲያስ ደሊት ወደ ማንቸስተር ዩናይትድ ለመሸኘት የፈለጉበት ምክንያት ሲጠየቁ ምላሻቸውን ሰጥተዋል። በዚህ ዙሪያ ትክክለኛው ጊዜ ሲመጣ የምንናገር ይሆናል፣ አሁን ላይ ጊዜው አይደለም ብለዋል። እርሱ ላለፉት ሁለት ዓመታት በክለባችን ቤት በጥሩ ሁኔታ ተጫውቷል። ለዚህም ነው ደጋፊዎች የሚወዱት። ውሳኔውን ስንወስን ተጫዋቹ ምን ሊሰማው እንደሚችልና እንዴት ውሳኔውን ማሳለፍ እንደምንችል ማሰብ ይኖርብናል። ማቲያስ ደሊት በዚህ ሰዓት የማንቸስተር ዩናይትድ ተጫዋች ነው ማለት የምንችለው ይህንን ብቻ ነው። የእኛ ተጫዋች እስከሆነ ድረስም ድጋፍ እንሰጠዋለን ሲል ነው የተናገረው። የማንቸስተር ዩናይትድ ተጫዋች የሆኑት ያለፉትን ዓመታት በውሰት በሌላ ክለብ መጫወት ያሳለፈው ታዳጊው የመሃል ተከላካይ ዊሊ ፊሽ በትላንትናው ጨዋታ በእረፍት ተቀይሮ ወደ ሜዳ ቢገባም በጉዳት ምክንያት ተቀይሮ ከሜዳ ወጥቷል።
ፊሽ ከሜዳ የወጣው በቃሬዛ ሲሆን ጉዳቱም ለምን ያክል ጊዜ ከሜዳ እንደሚያርቀው እስካሁን የተገለጸ ነገር የለም። በቀጣዮቹ ቀናት ጉዳቱ ለምን ያክል ጊዜ ከሜዳ እንደሚያርቀው ግን ይፋ ይደረጋል። ጋላት ሳራይ አሁን ላይ ስኮት ማክቶሚናይን ከማንቸስተር ዩናይትድ ማስፈረም የማይቻል ነው ብለው ያምናሉ። ጋላት ሳራይ ለስኮት ማክቶሚናይ ዝውውር ከ15 ሚሊዮን ዩሮ በላይ ነው መክፈል የማይፈልጉት። ሊዮኔል ሜሲን ሲጫወት በማየታችን እድለኞች ነን ብሏል። ኤሪክ ቴንሃግ ነው ይህንን ያለው። የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ በሜሲ ዘመን ያሉ ሰዎች እድለኞች እንደሆኑ ነው የገለጸው። በሜሲ ዘመን ያሉ እግር ኳስ ተመልካቾች እሱን በማየታቸው እድለኞች ናቸው፣ ምክንያቱም ሜሲ በአንድ ዓመት ውስጥ 91 ጎሎችን ያስቆጠረ እንዲሁም በየዓመቱ ከ40 በላይ ጎሎችንም በወጥነት አስቆጥሯል። ሜሲ የተለያዩ ሪከርዶችን መስበር ችሏል፣ እንዲሁም ትልቁን ሽልማት ባሎንዶረንም 8 ጊዜ ያሸነፈ ተጫዋች ነው። ይህ ቁጥራዊ መረጃን ስታይ ሜሲ ሰው ነው ብለማመን ይከብድሃል ሲል ነው ኤሪክ ቴንሃግ እየተናገረው። ጄደን ሳንቾ በሁለቱ ጨዋታዎች ላይ ይሰለፋል እየተባለ ነው። ማንቸስተር ዩናይትድ ጄደን ሳንቾን በቀጣዮቹ ሁለት ጨዋታዎች ላይ ሊጠቀሙ አስቧል እየተባለ ይገኛል። ዩናይትድ ከፊቱ ሁለት ትልልቅ ጨዋታዎች ይጠብቁታል። የመጀመሪያው የሲቲው የኮሚሽን ጨዋታ ሲሆን፣ ቀጥሎ ደግሞ ከፉልሃም ጋር የሚደረገው የሊጉ የመጀመሪያ ጨዋታ ነው። አሰልጣኝ ኤሪክ ቴን ሃግም ሳንቾን በሁለቱ ወሳኝ ጨዋታዎች ላይ ሊጠቀመው እንደሚችል ዘገባዎች እየገለጹ ነው። የላሊጋ ክለቦች የዝውውር ወጪ ከፕሪሚየር ሊግ ክለቦች የዝውውር ወጪ ጋር እናወዳደር። በ2024 የፕሪሚየር ሊግ ክለቦች የዝውውር ወጪ 1.28 ቢሊዮን ዩሮ ሲሆን የላሊጋ ክለቦች የዝውውር ወጪ ደግሞ 265 ሚሊዮን ዩሮ እንደሆነ ይነገራል። ቪቶር ሮኪው ባለፉት 48 ሰዓታት ውስጥ ከአልሂላል የመጣውን አዲስ ጥያቄ በድጋሚ ውድቅ አድርጓል። የመጀመሪያው ፕሮፖዛል ውድቅ ከተደረገ በኋላ ቪቶር ሮኪው በድጋሚ ከአልሂላል የቀረበለትን ጥያቄ አልቀበልም ሲል ነው የተናገረው። የጀርመኑ ክለብ ባየር ሚኒክ እና የፈረንሳዩ ክለብ ፓሪስ ሳን ዠርሜን ተስፈኛውን የሬንስ የክንፍ መስመር ተጫዋች የሆነው ዴሴር ዱዌን ለማስፈረም ፍላጎት እንዳላቸው ይታወቃል። ባየር ሚኒክ በቴሪ ዳንኤል ኦንሪ የኦሎምፒክ ብሔራዊ ቡድን ውስጥ የተካተተውን ዴሴር ዱዌን ለማስፈረምም ከክለቡ ሬንስ ጋር በ55 ሚሊዮን የዝውውር ሂሳብ ዝውውሩን ለመጨረስ እየገፉ ይገኛሉ። ይሁን እንጂ ፓሪስ ሳን ዠርሜኖች በዝውውሩ ላይ እስካሁን ተስፋ አልቆረጡም። ድዌ ባየር ሚኒክን የመቀላቀል ፍላጎት እንዳለው እየተዘገበ ሲሆን፣ ነገር ግን ተጫዋቹ የመጨረሻ ውሳኔውን እስካሁን ይፋ አላደረገም። ጆሹዋ ኪሚች በክረምቱ ከባየር ሚኒክ ሊለቅ እንደሚችል ተናግሮ ከክለቡ ጋርም ስለ አዲስ ኮንትራት ንግግር ጀምሯል። አሁን ያለው ውል በ20 ሚሊዮን ዩሮ በመጪው ክረምትም ይጠናቀቃል። እናም ባየር ሚኒክ በተቀነሰ ደሞዝ እንዲራዘምለትም ለማሳመን እየሞከሩ እንደሆነ ነው መረጃዎች እየወጡ የሚገኙት። የጀርመን የዓመቱ ምርጥ ተጫዋች ይፋ ተደርጓል። በቅርቡ ራሱን ከእግር ኳስ ያገለለው የሎስ ብላንኮቹና የጀርመን ብሔራዊ ቡድን አማካይ ቶኒ ክሮስ የጀርመን የዓመቱ ምርጥ ተጫዋች ተብሎ መመረጡ ይፋ ተደርጓል። ቶኒ ክሮስ ከምርጫው በኋላ በሰጠው አስተያየት ይህ ባለፈው ዓመት ለሰራው ጠንካራ ስራ እውቅና የሚሰጥ ነው። ጫማ ስለሰቀልኩኝ አዝነው አይደለም የሸለሙኝ፣ በሜዳ ላይ በነበረኝ ብቃት ነው ሲልም ተናግሯል። የሎስ ብላንኮቹ ተጫዋች ቶኒ ክሮስ የነበረው ተጫዋች በ285 ነጥቦች ቀዳሚውን ቦታ ሲይዝ የባየር ሌቨርኩሰኑ አጥቂ ፍሎሪያን ቬርትስ በ246 እንዲሁም ግራኒት ዣካ በ66 ነጥቦች ሁለተኛና ሶስተኛ ደረጃን ይዘው ማጠናቀቃቸው ነው እየተገለጸ የሚገኘው። የዓመቱ ምርጥ አሰልጣኝ ሽልማትን የባየር ሌቨርኩሰን ዋና አሰልጣኝ ዣቪ አሎንዞ ነው ማሸነፍ የቻለው። ባርሴሎናን መልቀቅ ከባድ ነበር ብሏል ማርክ ጉዩ። ከባርሴሎና ቼልሲን የተቀላቀለው ስፔናዊ ወጣት የፊት መስመር ተጫዋች የሆነው ማርክ ጉዩ ሁልጊዜም በእንግሊዝ ፕሪምየር ሊግ መጫወት እፈልግ እንደነበር ነው የሚገልጸው። ባርሴሎና ለመልቀቅ መወሰን ከባድ ሆኖብኝ ነበር የሚለው ማርክ ጉዩ፣ ይሁን እንጂ ሁልጊዜም በእንግሊዝ ፕሪምየር ሊግ መጫወት እፈልግ ነበር በማለትም ሀሳቡን ሰጥቷል። በውሰት ቼልሲን መልቀቅ አለመልቀቅም አሁንም እርግጠኛ አይደለሁም። በእንግሊዝ ፕሪምየር ሊግ ለመጫወት ዝግጁ እንደሆንኩኝ ያስባለው፣ እንደምቆይም ተስፋ አደርጋለሁ ሲል ነው ማርክ ጉዩ የተናገረው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት የምናጋራበት ሰዓት ነው። ስለምታደምጡኝ ስለምትከታተሉኝ ከልብ አድርጌ ነው የማመሰግነው። ሰላም ቤተሰብ፣ ሰላም ፏዴ። መልካም እድል ለአትሌቶቻችን። የኔው ማንቼ ግን አሳስቦኛል፣ ዛሬም ጉዳት። በተረፈ ቆንጆ አቀራረብ ነው። ይመች ፍሪ የኔኝ ከዱባይ ብላናለች። ከልብ አድርገን ነው የምናመሰግነው። ሊቨርፑል የምለው በምክንያት ነው፣ አቀራረቡንም ወድጄዋለሁ ብሎኛል። ከልብ አድርጌ አመሰግናለሁ። ሌላኛው ሀሳቡን የሰጠን ቤተሰባችን ሰላም ሰላም ፏዴ፣ የኢትዮጵያ ፕሪምየር ሊግ ዝውውርን አደርሰን ፕሊስ ፕሊስ እንጠብቃለን ብሎኛል። ኢዮብ ጋቡር የላከልኝ ሀሳብ ነው። የኢትዮጵያ ፕሪምየር ሊግ የዝውውር ጉዳዮችንም ሰፋ አድርገን ከዚህ በኋላ ወደ እናንተ ማድረሳችንን እንቀጥላለን። ሰላም ፏዴ፣ እንደምን አደርክ? የኔው ማንቼ በመሸነፉ ቢከፋኝም አንድ ጨዋታ የተጫወቱት ቁጥር ተጫዋቾች
የሚጎዱበት ነገር ነው። ግራ የሚገባኝ በዚህ ነገር ሚስጥሩ ምን እንደሆነ አልገባኝም። ብትነግረን ደስ ይለኛል ወንድሜ። በተረፈ አሪፍ አቀራረብ ነው፣ በርታልኝ። የዘውትር አድማጭ ነበብ ተረፍ ሆነኝ የማንቸው የምጽፈው ከአዲስ አበባ ወርቁ ሰፈር ነው። በመጨረሻም ለአዲስ ስፖርት ቤተሰቦችና ለመላው ኢትዮጵያውያን መልካም የእረፍት ቀን ይሁንላችሁ ብሎናል። ትናንትና ረቡ ይህንን ሀሳቡን ይላከልን። ሰላም ሰላም ፉአዴ፣ እንደምናደርክ። ማንቸስተር በመሸነፉ ደብሮኛል፣ ከዛ በላይ ደግሞ ተጎድተዋል። የማንቸው ነኝ ሲሳይ ብሎናል። ከልብ አድርገን እናመሰግናለን። ሰላም ሰላም ፉአዴ፣ አርሰናል ለምንድን ነው አጥቂ የማያስፈርመው? የአርሰናል ችግር አማካኝ ይልቅ አጥቂ ነው። የፕሪሚየር ሊግም ሀያል ክለብ አርሰናል፣ የስፔኑ ሀያል ክለብ ሪያል ማድሪድ ደጋፊ ነኝ። ውቤ ከሳውዝ አፍሪካ መልካም ቀን ይሁንላችሁ ብሎናል። ውብ ቤተሰቦችም ብሎናል። ሀሳቡን የሰጠን ቤተሰባችን ሰላም ሰላም ፉአድ፣ እንደምናለክ መልካሙ ነኝ። ከሳውዝ አፍሪካ ቸልሲ ምንም እየተመቹኝ አይደለም። የምር ዘንድሮም ልንቃጠል ነው። ኦስሜን፣ እኔ አንድ ትክክለኛ ተከላካይ ያስፈልገናል። አንተ ምን ትላለህ ፉአዴ ብሎኛል። ሀሳቡን የሰጠን ቤተሰባችን ሰላም ፉአዴ፣ እንዴት አደርክልኝ? የአርሰናል 9 ቁጥር ማንን ሊያስፈርም ነው? ስለሱ ንገረን ብሎኛል። እሺ፣ ፕሮግራሞችን እንሰራለን። አሁንም እያቀረብን ነው የምንገኘው። ሰላም ሰላም ፉአድ፣ እንዴት ነህልኝ? ሊቨርፑል ከምን ደረሰ? ማንን አስፈረመ? ብትነግረኝ ደስ ይለኛል። ጀማል ነኝ ከሳኡዲ ብሎናል። ከልብ አድርገን እናመሰግናለን። ሰላም ሰላም ፉአድ፣ እንዴት ነህ? ጆሴፍ ነኝ ከሳውዝ አፍሪካ ጆሃንስበርግ። አርሰናል ምን አዲስ ነገር አለም? ያለን ሀሳቡን የሰጠን ቤተሰባችን ነው። ፉአዴ ዘንድሮ ማንቺ አይቻልም። ዲኑ አቀራረብህን ሳላደንቅ ማለፍ አልችልም ብሎናል። ሀሳቡን የሰጠን ቤተሰባችን ሰላም አዲስ ስፖርቶች፣ ካንቴ ነኝ የአሸናፊዎቹ የማንቸስተር ሲቲ ደጋፊ። ማምሻ ላይ ዜና አላቀረብክልንም፣ ስትጠፋ ጊዜ ኮሜንት ለመጻፍ ተገደልኩኝ ብሎኛል። ያው ትላንትና ምሽት ላይ በአጋጣሚ ሆኖ በፕሮግራም አለመመቻቸት ምክንያት ፕሮግራም ሳልሰራ ቀርቻለሁ። ለዚህም ከልብ አድርጌ ነው ይቅርታም ጠይቃችሁ። ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን ከልብ አድርገን ነው የምናመሰግነው። ቪዲዮችንን ላይክ እያደረጋችሁ ለወዳጅ ዘመድም ሼር እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።